የሞት መንፈስ አንተ ሞት ድል በነሳው በጌታ በኢየሱስ ሄድ። ፈጣን ባህል ጩና ከላዋ ላይ በአንድ የጥፍር ቀለም ጇ ላይ በተቀባ የተሰራችሁ ውጣችሁ ወጩ። አንድ ሁለት ሶስት ውጣ። ድገም አሁንም አስቻሉ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ጌታ ያደረገልኝ እኔ ጌታን ከተቀበልኩ አንድ አመቴ ነው። የመጣሁትም ከውጪ ነበር ከናቴ ጋር። ያው በ10 አመት ተለያይተን ነበር ከናቴ ጋር የመጣሁት። በፍቅር ተገናኝተን መጨረሻ ላይ ግን በመሐከል ሰይጣን ገባ። እኔና ናቴ ምንም ልንስማማ አልቻልንም። እኔ ለናቴ መጀመሪያዋም መጨረሻዋም ነኝ። ሌላ ልጅ የላት። ግን ስንመጣ ብዙ ተስፋ ነበረን። ተስፋችን ጨለመ። በሁለታችን መካከል ትልቅ ሰይጣን ገባ። ግራ ገባት። ማረፍ ፈልጋ መኖር ፈልጋ ከልጇ ጋር ልትኖር አልቻለችም። የሰው ልጅ እያየች በልጇ ትናደዳለች። የኔ ልጅም እንደኔው እንዲሁ ልትቀረው ቢላ ሁሌ ታስባለች። በዛ መካከል ላይ በጣም አበርኩ። ቤት ውስጥ ቃ ሰብራለው ምን ላለው በጣም ተጨነቁና በቃ አንድ ጸበል አስገቡኝ። ሲያስገቡኝም እናቴን አይንሽ ላፈር አልኳት። እሷም ዛት አለክሳለች። እኔ ማያቶቼ እዛ ያስታምሙኛል። ባሰ ለወጥ አልቻልኩም። 21 ቀን ሆነኝ። 21 ቀን ሲሆነኝ ያው በየወሩ የሚመጣ ነገር ሲመጣብኝ ወደ ቤተሰቤ ተመለስኩ። ስመለስ አሁንም ጨለመብኝ። ሰው ሁሉም ነገር ይኖረውና ህይወት ይጨልማል። አሳ አማቃቸው ጓደኞች ነበሩኝ። ደውዬ ልምጣ እናንተ ጋር አልኳቸው። ነይ ያሉኝ። ሲሉኝ ሲሄድ እንደ እንግድነት አጋጣሚ የጌታ ቤተሰቦች ናቸው። ህይወቴን ሁሉ አለወጡት። ማዳምጣው የእነሱን ፕሮግራም ነው። ይወስዱኛል፣ ምን ይሉኛል። በቃ ህይወቴ ሁሉ ወደ ጌታ ሆነ። ከዛ ያው የመጀመሪያ ጌታን አልተቀበልኩም። ያው ውስጤ ግን ፍላጎቱ ነበረኝ። ደግሜ ወደ አዲስ አበባ ሄድኩ። 15 ቀን አልተቀመጥኩም አዲስ አበባ። ተመልሼ ወደ ዋሳ ገሄድኩ። ከዛ ጌታን መቀበል ፈልጋለሁ አልኳቸው። ስላቸው በጣም ተደሰቱ። አመንሽበት አሉኝ። አዎ ቤተሰብሽስ አሉኝ። ስለ ቤተሰቤ አያገባኝም፣ እኔ ብቻ ጌታን ፈልጋለሁ አልኩ። በደስታ ተቀበልኩ። እዛው 20 ቀን ተቀምጬ የመጣው ልክ እንደመጣው እዚህ በጣም የሚጨንቀኝ ነገሮች ስለነበሩ የራሴ የሆነ ዶክተር ነበረኝ። ሲሄድ ጓደኛ ነበረኝ። ሁል ጊዜ ለማርገዝ እፈልጋለሁ ይከሽፍብኛል፣ ሁሌ ይከሽፍብኛል። እግዚአብሔር ደግሞ ምን እናቴን በአንድ ልጅ አስቀራት፣ ቢያንስ እኔ ለእናቴ ምትክ አይኖረኝም እያል ሁሌ ይጨነቃለሁ። ግን እግዚአብሔር መልካም ነው። ዶክተሬን እኔ ጋስታውስ መግባት ፈልጋለሁ እና አንተ የጌታ ሰው ነህ እስኪ የት ልግባ አልኩት። ስለው ቤላ ሂጂ አለኝ። እኔ እኮ አዲስ አበባ እንትን ብልም ቸርች አላቅም። ስለው በቃ ስልክ ቁጥር ሰጥሻለሁ ጋስታውስ ተመዝገቢ አለኝ። እሺ ብዬ ተመዘገብኩ።
ቤች ሆቴል ማለትሽ ነው? አዎ። ያው እኛ እንዳገለገለ ያው በማግስቱ ወደ ካናዳ ነው ሄደው። በዛ ሰዓት ነው የገባሁት። ከዛ ተመዘገብኩ። አንድ ቀን ነው የመጣሁት እዚ የተካፈልኩት። ግማሽ ሰዓት ሲቆይ ሊያው ምንነቱን ብዬ ነው የመጣሁት ከተመዘገብኩ በኋላ። እዚ አንድ ቀን ተካፈልኩ። እሁድ መጣሁ። ያው ሐሙስ ጋስታውስ ገባሁ። እግዚአብሔር ሰው እንደተናገረኝ በራሴ ላይ አጋንንት ነበረ፣ አጋንንት ወጣ። እንዳላረግዝ እንዳልወልድ ከሰው እኩል እንዳልሆን በጥፍር ቀለም የተሰራ ድግምት ነበር፣ እሱም ሁላ ፈረሰ። እንደምወልድ እንደማረግዝ ደሞም ወልደውም እስከ ጾታዬ ነገረኝ እግዚአብሔር ሰው። ተቀብዬ አምኜ በተስፋ በቃ ደስተኛ ነበር። ብዙ ጊዜ እንደዚህ ሲከሽፍብኝ ስላየ አሁን ማርገዝ ፈልጋለሁ አልኩት። ግን እንደሚከሽፍብኝ አልነገርኩትም። ማርገዝ እንደማልፈልግ ነው የምነግረው። ሁሉ ጊዜ ሲጠይቀኝ ቆይ አሁን አይደለም ማረግዘው ነው አለ። እኔ ግን ፈልጌ አይደለም ስለሚከሽፍብኝ ነው። እንደዛ ባለቤትሽን ማለት ነው እንደዛ ካልኩት ይርቀኛል። ከዛ ደስተኛ ሆኜ ሄርኩ። የክፍለ ሀገር ሹፌር ነው ሄርኩ። እንዴ ዛሬ እንዴት ነው ተደስተሻል ሲለኝ አዎ ከዚህ በኋላ አረግዛለሁ አልኩት። እንዴ ምን ታገኘ ፊት አላረግዝም ትይኛል ነበረ እንዴ ሲለኝ በቃ አሁን ማርገዝ ፈልጋለሁ። በቃ ማውራለት ሁላ ስለ እርግዝና ነው። ወልደውም ሴት ልጅ እንደሆነ ሁላ ነግረዋለሁ። እንዴ ድሮ ያላሳየሽኝ ነገር ዛሬ እንዴት ምን ታየሽ ሲለኝ እኔ በውስጤ ደስተኛ ነኝ። ያው ጌታ ስለነበረኝ እኔ በጌታም እንደሆንኩ አልነገርኩትም። ቤተሰቤም የሞለክሴ ቤተሰብ ነው፣ ግን አይቃወሙኝም። እኔ ጤንነቴን ነው የሚፈልገው። ማንም ሰው ደስተኛ ናቸው። ካመንሽበት ኑሪ ነው ያሉኝ ቤተሰቦቼ። ከዛ ከእሱ ጋር እንትን ባልኩ ሰዓት በሶስተኛ ወሬ ቼክ አደረግኩ። ቼክ ሳረግ አሁን ሶስት ወር ጨርሰሽ አራተኛ ወር እርጉዝ ነሽ አሉኝ። እግዚአብሔርን አመስግኑልኝ፣ ለእናቴም ልተካ ደርሻለሁ። አመስግኑ። እግዚአብሔር የተመሰገነ ይሁን፣ እግዚአብሔር የተመሰገነ ይሁን። ዛሬ አሁን የአራተኛ ወር ገብቻለሁ። እንደ ሰው እኔም ላክፍ ነው፣ እንደ ሰው እኔም ልጅ ልይዝ ነው። ወገኖቼ ሁሉም ነገር አለኝ ማለት እኔ ለእናቴ አንድ ነኝ። እናቴን በስደት ያሳለፈችው ግን ተስፋ አልነበረኝም። ሰው ልጅ ሲያይ በጣም እቀላ ነበረ። እኔ ልጅ አይኖረኝም ምን ነበረ። ዛሬ ግን ደስተኛ ነኝ። በቃ እርጉዝ በመሆኔ ብቻ ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስም የተባረክ ይሁን። ያው ቤች ሆቴልን ገብተሽ ነው እግዚአብሔር ሰው ነብር ሚያስ የጸለዩልሽ። አሁን ማለት በዛን ጊዜ አንቺ ግራ በተጋባሽ ጊዜ በጣም በተጨነቅሽ ጊዜ ነው ቤች ኢንተርናሽናል ሆቴል ዶክተሩ ነግሮሽ ማለት ነው ወደዛ እንድትገቢ ሆንሽው። ከአጋንንት ስራት ነጻ ወጣሽ። ከእናትሽ ጋርስ እንዴት ሆንሽ? አሁን በጣም ሰላም ነን ማለት እሷም ያው ቤት አለን ሱሉልታ ነው የምትኖረው፣ ግን እኔም ቤት አያቶቼ ጋር ነው የምኖረው። በፍቅር ነው በቃ ልክ ድሮ ውጪ ሆነን ማታ ማታ እንደምንደዋወል ጠዋት ጠዋት የምንሰራሽ እንደምንባባል ልክ እንደዛ ነው ህይወታችን። አሁን በጣም በፍቅር ነው የምንኖረው። ድሮም እናትና ልጅ ሲራራቅ ይዋደዳል ይላል የሰፈር ሰው፣ ግን እግዚአብሔር በመሀከላችን ስለገባ ነው እኔና እሷ የተዋደር ነው። እግዚአብሔር በመሀከላችን አለ፣ ፍቅር ነን። እርግዝናዬን ለቤተሰቦቼ ስነግር እንጃ ምን ያህል ደስተኛ እንደነበሩ አላቅም። እሳይ የልጅ ልጅ ልታይ ነው አሏት። የልጅ ልጅማ የከባድ ነው፣ ግን እግዚአብሔር ግን እንደ ሀሳቧ እድሜ ልኳን ስደት ላይ ያሳለፈች እናቴን ዛሬ እግዚአብሔር አንስቶላታል። እግዚአብሔር የልጅ ልጅ ሊሰጣት በቅቷል። ና እግዚአብሔርን አመስግኑልኝ። የእግዚአብሔር ስም የተባረከ ይሁን። ምን አክል ጊዜ ነበር እንደዚህ ያስወርድሽ የነበረው? ያው ብዙ ጊዜ ነው። ወደ 4 ዓመት 5 ዓመት ይሆነዋል የሚያስወርደኝ። በቃ ዝም ብሎ በቀን በምትን ባምልበት ሰዓት በቀኑ ይመጣብኛል፣ በቀኑ ወራባ ይመጣብኛል። ና ማቀፍ አልችልም ነበረ። እኔ በጣም ግራ ይገባኝ ነበር። ዶክተርም ስጠይቀው አንቺ ድሮ መድኃኒት ምናልባት ስለምትጠቀሚ ስለነበረ አሁን ማቀፋችም አለኝ። ግን እግዚአብሔር ግን ሀያ ነው አሳቅፎኛል። ጓደኞቼ ናቸው ከሳውዲ ድረስ እንዳልወልድ እንዳላረግዝ አስደግሞ ያመጡብኝ። አሁን ግን አርግዘሽ አራተኛ ወርሽ ነው እና ከቤተሰብሽም ሰላም እግዚአብሔር አድርጎሻል። ይህን ታላቅ ጌታ ስምንት ይዋለሽ። ኧረ ብንድ ጎንበስ ብዬ እንደዚህ አመሰግነዋለሁ። እግዚአብሔር ትልቅ ስራ ሰርቶልሻል።
ይሄን ታላቅ ጌታ አሁን ካጋንንት ስራት ነጻ ወጣሽ ከናትሽ ጋር በጣም ከባድ ጥል ነበረብሽ ያ መንፈስ ሲወጣ ከናትሽም ጋር ሰላም ሆንሽ ቤተሰቦችሽ ለ23 አመት ከባድ ነው ከቤተሰብ ጋር ህብረት አለማድረግ ከነሱ ጋር ፍቅር ሆነ ለነሱም እግዚአብሔር ደግሞ መልካም ነገር ይሄን ታላቅ ጌታ ምን ትይዋለሽ ሜልኬን አገለግሏለሁ ድሜልኬን ስሜ ሂሩት አስቻለ ይባላል የመጣሁት ከዚህ ከአዲስ አበባ ነው ወደ ጌታ ስመጣ የዛሬ ጌታ እየተቀበልኩት አንድ አመቴ ነው ጌታን ስቀበል የዛሬ አመት ከውጪ ነበር የመጣሁትም ያው ከእናቴ ጋራ እኔ 10 አመት እናቴ ደግሞ 30 አመት ሙሉ ተላይተን ነበር እና መጣን በፍቅር መጣን ከእናቴ ጋር ከመጣን በኋላ በቃ ስምምነት አልነበረንም በጣም ጋጭ ነበር ከናቴ ጋር ሌላ ሃይማኖት ስፍራ ላይ ወሰዱኝ ሌላ ሃይማኖት ስፍራ ላይ ከወሰዱኝም ያው የባሰ ከናቴ ጋር ባሰ ከዛም በጣም ከፋኝ ጓደኞች ነበሩኝ አዋሳ ሄድኩ ተነስቼ ሲሄድ አጋጣሚ እዛ ጓደኞቼ ነበሩት ደሞ የጌታ ቤተሰብ ነበሩ በጣም ደስ አለኝ ሁሉ ነገርን ትቼ ወደ እነሱ ወንኩ ከነሱ ጋር ቸርች ሄዳለሁ ከነሱ ጋር ሁሉ ነገር አደርጋለሁ በጣም ደስተኛ ነበርኩ እዛው አዋሳ በእንግድነት እንደሄድኩ ጌታን ተቀበልኩ ጌታን ከተቀበልኩዬ በወሩ በቃ ብዙ ጊዜ ፌድ የሚያረግብኝ ነበር እርግዝና በውስጥ ጤና አልነበረኝም ዶክተር አለኝ የራሴ ህክምና ማረግበት አጋጣሚ ዶክተር ደግሞ በጌታ ያለ ሰው ነው እኔ እንደዚህ ጌታን ተቀበያለሁና ያለው ነገር በሙሉ በጌታ እንደሚፈታቃለውና ጋስታውስ መግባት ፈልጋለሁ አልኩት እዛ ለምን ጋስታውስ አትገኝም ስለኛ አራኔ ቸርቹንም አላቀውም ሲጀመር የጌታም እንትን አልገባኝም ወዲያው ነው ሁሉ ነገር ነው ያደረኩት ከዛ እዚህ አንድ ቀን ነው የመጣሁት ተካፍዬ ከዛ ጋስታውስ ተመስግቤርኩ ጋስታውስ ከተመዘገብኩ በኋላ ገባው ጋስታውስ ገባ ያው በመጀመሪያ ያጋንንት ስራት ነበረብኝ ያጋንንት ስራት ለቀቀኝ እንደማርገዝ እንደማልችል እንደተደረገብኝ እሱ ወጣ እንደማረግዝ ነገረኝ ጾታውንም ነገረኝ ከዛ አሜን ብዬ ተቀብዬ መጣው በጣም ልጅ መውለ በጣም ፈልግ ነበር ባሁን ሰዓት በጌታ ነኝ ያለሁት ደስተኛ ነኝ አራተኛ ወር እርጉዝ ነኝ